Martinelli needs it. Just kept going. Bring that, what a fantastic run! Now can he finish? No! ዩሮፓ ሊግ ከመርፌ የፕሪሚየር ሊግ ዋንጫ ህልም ፊት የቆመው ፈተና ወይስ ድል? ትልቁ ጥያቄ። አርሰናል ትረስት ዘ ፕሮሰስ ማይክል አርቴታ የስፔናዊ ታክቲሽያን ሲዝኑን ያሳመረው የውጤት አድቬንቸር በወሳኝ ምዕራፍ ላይ ይገኛል። ቶፕ ያንግ ገነርስ ከህልማቸው ጫፍ ለመድረስ በገናናው የማይገመተው ኃያል ፉክክር በሚያስተናግደው ተወዳጁ ሊግ ፕሪሚየርሺፕ በፕሮሰሱ አልፈው ወጣቶቹ በጥረት በጋራ ስራ ፍላጎት ቡድን ሆኖ በየሲዝኑ በየውድድር አመቱ ለፕሪሚየር ሊግ ዋንጫ ስኬት ሚሊየን ፓውንዶችን ከሚያፈሱ ኃያል ቡድኖች ተፋጦ ከሊጓናት መገኘታቸውን ተከትሎ አርሰናል ያማረ ሲዝኑን በማይረሳ ወርቃማ ድል ለማጠናቀቅ አሁን የያዘውን የአምስት ነጥብ ጋፕ እንዳስጠበቀ ከድል ዳንኪራው ለመድረስ ዩሮፓ ሊግ ዋና ደንቃራ እንዳይሆንበት ስጋት አለ በመድፈኞቹ ደጋፊዎች ዘንድ። ለዚህ ነው ዩሮፓ ሊግ ከመድፉ የፕሪሚየር ሊግ ዋንጫ ህልም ፊት የቆመው ፈተና ወይስ ድል? ትልቁ አከራካሪው ጥያቄ ነው። ብዙዎች ሐሳብ እየሰጡበት ይገኛሉ። ከጨዋታ መደራረብ ከሚፈጠሩ ክፍተቶች አቋያ አርሰናል በፕሪሚየር ሊጉ ብቻ በትኩረት ቢዋደቅ የሚመርጡ በርካታ አርሰናል ደጋፊዎችም አሉ። ከስኳድ ዴፕዝ አንጻር በቡርናቹ ያለው የጠበበ አማራጭን ይዞ በዋና ዋና የመድፉ ኮከቦች በዩሮፓ ሊግ ጨዋታዎች ላይ መታየትም ጉዳቶችን መዳከሞችን ሊፈጥር እንደሚችል ይሰጋሉ። ሐሙስ አርሰናል ከስፖርቲንግ ሊዝበን በሲአር 7 ሀገር ፖርቹጋል ጆዜ አልቫልዴ ስታዲየም በነበረው የላስት ኪስቲን ፕሌይኦፍ የመጀመሪያ ጨዋታ ሁለታቻም ሲወጣ ማይክል አርቴታ በቋሚ 11ዱ ቤን ዋይት፣ ሳሊባ፣ ዘንቼንኮቭ፣ ዣካ፣ ሳካና ማርቲኔሊን ተጠቅሟል። ኢቨን በጆርጊኒዮ ደረጃ የሚገኝ ኮከብን ከመጣበት ሚድ ሲዝን አንስቶ ዋናው ተዋናይ አድርጓል ማይክል አርቴታ። ከዚህ አንጻር ከቤስት 11ኑ ቢያንስ ወደ 7 ዋና ዋና ልጆቹን በዩሮፓ ሊግ ምሽት የተጠቀመው ስፔናዊ ታክቲሽያን በስፖርቲንግ ሊዝበን በተለይ በመጨረሻዎቹ 20 ደቂቃዎች ሊኖር ለሚችለው ጫና ዋና ሚድፊልድ ጀነራሉ ቶማስ ፓርቴና ማጋሌሽን በጨዋታው ቀይሮ ከመጠቀሙ አንጻር ሙሉ ቤስት ስኳዱን ከግብ ጠባቂው ራማሳደልና ከዋና የማጥቃት እንቅስቃሴ ኦርኬስትራ መሪው ኦዴጋርድ አምበል ውጪ ተጠቅሟል። ይህ ለሲዝኑ ዋና ታርጌት ድካም የሚፈጥር ጉዳት የሚያመጣ የተጫዋቾች የማች ፊትነስ ደረጃን የሚጎዳ እንዳይሆን የሚናገሩት ተንታኞች አርሰናል ለሲዝኑ የፕሪሚየር ሊግ ፉትቦል ብዙ የለፋበት የሚመጥነው የዛሬው ደረጃው የመጨረሻ ግብ በዚህ የቡድን አማራጭ ፕሪሚየር ሊጉን ከዩሮፓ ሊግ አስታርቆ በአሸናፊነት ጉዞ መቀጠል እጅግ ፈታኝ እንደሆነ ሐሳብ ይሰጣል። ቶፕ ያንግ ገነርስ ለሰሜን ለንደኑ ዝነኛ ምናልባትም ከሁለት ድፍን 10 ዓመታት በኋላ ሊኖር ለሚችለው ተናፋቂ የሻምፒዮንነት ፌሽታ በፕሪሚየር ሊጉ የአምስት ነጥብ ጋፕ ይዘው ሻምፒዮኑ ሲቲን እያስከተሉ ይገኛሉ። ይህ በቀሪው 12 መርሃ ግብሮች በፕሪሚየርሺፕ ፉትቦል ጨዋታዎች በላቀ ትኩረት ቶፕ ያንግ ገነርስ የመድፉ ወጣቶች ከማይዛነፉ የጨዋታ ዝግጁነት ጋር በሙሉ የቡድን አቋም 100% አርሰናል በሜዳውም ሆነ ከሜዳው ውጪ የሚጠብቀውን ፈተና በድል ለመወጣት በዩሮፓ ሊግ የውድድር ጫናዎችን ከሚፈጥሩ መርሃ ግብሮች ቢገላገል ደጋፊዎቹ ይመርጣሉ። ዩሮፓ ሊግ ከመድፉ የፕሪሚየር ሊግ በላቀ ፕሮፌሽናል ባህሪ በአስደናቂ ትጋት የጋራ የለውጥ ስራና እምነት ጋር ለደመቀው የፕሪሚየር ሊግ የዋንጫ ህልም የገነርስ መሳካት ደንቃራው ሻምፒዮና እንዳይሆን የአርሰናል ሰፊ ዴብዝ ችግርን እያነሱ ሐሳብ የሚሰጡ የፕሪሚየርሺፕ ፉትቦል ተንታኞች በተቃራኒው ዩሮፓ ሊግ ለመድፉ ይዞት ከሚመጣው ፈተና ጎን ለጎን እድልም ሊሆን እንደሚችሉ የሚጠቁሙም አልጠፉም። በተለይ ከቡድን ውህደት በፕሪሚየር ሊጉ ለሚኖሩ የሞት ችረት ትግሎች አማራጮችን ከማስፋት ክፍተቶችን በጨዋታ እንቅስቃሴ ፉክክር ከመለየትና ተጫዋቾች ከጌም ባጠረ ቀናት ከሚኖራቸው የውድድር ቴምፖ ጋር የማች ፊትነስ ደረጃቸውን እንደጠበቁ ለመጓዝ እንደሚረዳም የሚናገሩ አልጠፉም። የዩሮፓ ሊግ ከፈተናዎቹ ጎን ለጎን ለቶፕ ያንግ ገነርስ የሚፈጥራቸው ድሎች እንዳሉም ሐሳብ ይሰጣል። ከዚህ አኳያ አርሰናል የተለያዩ የውድድር ባህሪ ያላቸው የፕሪሚየርሺፕ ፉትቦልና የዩሮፓ ሊግ መርሃ ግብሮች ላይ መኖሩ ጠቀሜታ እንዳለውም ይነገራል። በሐሙሱ ጨዋታ ከሴት ፒስ ለተቆጠረባቸው ጎሎች እንዲሁም ቡድኑ በቀላሉ በተዛነፉ ትኩረት ጎሎችን ማስተናገዱ ፈጥኖ ሊታረም የሚገባ እንደሆነ የተናገረው ሱፐር ማይክል አርቴታ እንደ ቪየራ፣ ፖላንዳ የተከላካይ ኩዌር፣ ኔልሰን፣ ስሚዝሮ ያሉ አማራጮችን የበለጠ የራስ መተማመናቸውን በጨዋታ እንቅስቃሴ ሂደት ለማዳበር የሊዝበኑ አድቬንቸር እንደሚረዳው ይታመናል።
አርሰናል በጨዋታ እንቅስቃሴ አሙስ ምሽት ከስፖርቲንግ ሊዝበን በነበረው ጨዋታ በተለይ ፋይናል ሰርዱ ላይ በማጥቃት እንቅስቃሴ በተለይ ማርቲኔሊ ያባከናቸው ኳሶች የሚያስቆጩም ነበሩ። በቀሪው 12 ወሳኝ የፕሪሚየር ሊግ ጨዋታዎች የሞት ሽረት ትግል ከህልሙ ጫፍ ለመድረስ የሚጠብቀው አርሰናል ከኤቨርተን፣ ብሬንትፎርድ፣ ሲቲ መንሸራተት ማግስት በቪላ፣ ሌስተር፣ ኤቨርተን እና ያለፈው ሳምንት የበርንማውዝ ጨዋታ ያሳየው ግሬት ካምባክ የመድፈኞቹ ውጤት ቢሊፍ በራስ የማመን እችላለሁ የማለት ቁርጠኝነት እንዲሁም መታገል የአእምሮ ጥንካሬ የስነልቦና ዝግጁነትና ጫናን የመቋቋም የቡድን ጥንካሬ ማሳያ ናቸው። ከዚህ አንጻር በቀጣይም አርሰናል ከዩሮፓ ሊግ ማግስት በለንደን ደርቢ ምዕራብ ለንደን ክራቫን ኮቴጅ ላይ ከፉላም ሱፐር ሰንዴይ 11 ሰዓት ከሚኖረው ሌላ ፈታኝ ጨዋታ ጨምሮ በቀሪው ሲዝን የአምስት ነጥብ ጋፑን ከሲቲ እንዳስጠበቀ ለመጓዝ የመድፎ ወጣቶች በማይክል አርቴታ መልካም ስራዎች በፕሮሰሱ በለውጥ ሂደቱ ጀግነው አሁን በተቃና የሻምፒዮንነት የፉክክር መንገድ እውነተኛ የፕሪሚየር ሊጉ ገናና ዋንጫን ለማሸነፍ በቁርጠኝነት የሚታገለው ቡድን ሆኖ ከሰሜን ለንደን ቀርቧል። ቶፕ ያንግ ገነርስ አርሰናል የአምስት ነጥብ ጋፑን ከሲቲ እንዳስጠበቀ ለመጓዝ በሱፐር ሰንዴይ ከምዕራብ ለንደኑ ፉልሃም ከሚኖረው የደርቢ ትንቅንቅ ማግስት እንግዲህ በተለይ አርሰናል የአምስት ነጥብ ጋፑን ከሲቲ እንዳስጠበቀ ለመጓዝ ከፓላስ፣ ከሊድስ፣ ከሊቨርፑል፣ ከዌስትሃም፣ ከሳውዝሃምፕተን፣ ከሲቲ፣ ከቼልሲ፣ ከኒውካስል፣ ከብራይተን ፎረስት እና ግንቦት 28 በፈረንጆቹ አቆጣጠር በመጨረሻው ቀን ከወልቭስ ኤምሬትስ ላይ የሚኖረውን የፕሪሚየርሺፕ ፉትቦል እጅግ ወሳኝ ጨዋታዎችን በድል የመወጣት ታላቅ የቤት ስራ የመድፈኞቹ ነው። ከሰሞኑ በመድፈኞቹ ደጋፊዎች እንደ መልካም ዜና የተቆጠረው የጋብርኤል ጂሰስ ወሳኙ አጥቂ ሙሉ ልምምድ መጀመርና የመድፎ ወዳጆችን ሁሉ የሚያስደስተው ጉዳይ ነው። አርሰናል በተለይ በማጥቃት እንቅስቃሴ ወትሮ ከጂሰስ ጋር የነበረውን አስፈሪነት ለመያዝ የብራዚላዊ ኮከብ ግልጋሎትን በወሳኙ የውድድር ዓመቱ በወሳኙ የሲዝኑ የፉክክር ሰዓት ለማግኘት መቃረቡ አስደሳች ዜና ነው። ሱፐር ማይክል አርቴታ የዋና ብራዚሊያ አጥቂው ከጉዳት መመለስን አብስሮ በትዕግስት ወደ ሙሉ ማች ፊትነሱ እንዲመጣ መጠበቅ እንዳለባቸው ተናግሯል። ከዛ ውጪ አሁን በሰሜን ለንደን ከማይክል አርቴታ የለውጥ አብዮት ተደናቂ ስራ ጋር በገናናው ሊግ ፍሮንት ከደማቅ የስኬት ጉዞ ጋር የቀጠለው አርሰናል ከመድፉ የፕሪሚየር ሊግ የዋንጫ ህልም ፊት የቆመ ፈተና ወይስ ተጨማሪ የማንቂያ የመዘጋጃ ዕድል የተባለው ዩሮፓ ሊግ በእኔ እምነት ከሚኖረው ወይም ከሚያሳድረው አሉታዊ ሆነ በጎ ተጽዕኖ አንጻር ጎን ለጎን መድፈኞቹ ለአማረ ተደናቂ ውጤት ጉዟቸው በቀሪው ወሳኝ መርሃ ግብሮች ወርቃማ ታሪካዊ ስኬት የመሃል ሜዳው የመድፉ ሚዛን ጠባቂ ጀነራል ቶማስ ፓርቴን ጨምሮ እንደ ቡካዮ ሳካ፣ ኦዴጋርድ፣ ዜንቼንኮቭ፣ ማርቲኔሊ፣ ሳሊባ፣ ዣካ ያሉ የማይተኩ የማይደገሙ ቁልፍ የድል የራስ መተማመን የለውጥ ከዋክብቶቻቸውን በሙሉ ጤንነት እስከ ሲዝኑ ፍጻሜ ድረስ በ100% የማች ፊትነስ ደረጃ እንዲቀጥሉ የበለጠ መመኘት አለፍ ሲልም ጸሎት የሚያደርጉበት ወሳኝ የሲዝን ምዕራፍ ላይ ናቸው። ከሁለት ድፍን 10 ዓመታት በኋላ አርሰናል የፕሪሚየር ሊግ ዋንጫ የናፈቀው ገናና ዋንጫን ማሸነፍ የሚፈልግ ከሆነ እንደነዚህ አይነት ኮከቦቹ በሙሉ የማች ፊትነስ ደረጃ በሙሉ የጤንነት ደረጃ ያለ ጉዳት እስከ ሜይ 28 የወልቭስ አድቬንቸር ድረስ በሜዳው እንዲታዩ ይፈልጋል። እውነት ነው፣ ለዚህ መድፈኞቹ ከማይዘነጉት የኤምሬትስ የመጨረሻው የሲዝኑ ፌሽታና ዳንኪራ ለመድረስ እንደነዚህ አይነት ውጤታማ ኮከቦቻቸው በሙሉ የጤንነት ደረጃ ግልጋሎት በሜዳው እንዲሰጧቸው መጸለይም ያስፈልጋል። በሱፐር ሰንዴይ ነገ አርሰናል በለንደን ደርቢ 11 ሰዓት ላይ በፉልሃም በክራቫን ኮቴጅ ለአምስት ነጥብ የመሪነት ጋፑ መቀጠል ይፋለማል። ከሱፐር ማይክል አርቴታ ከስፔናዊ ታክቲሽያን የለውጥ አብዮት ጋር በተያዘ በሰሜን ለንደን ዳግም የደመቀው ምናልባትም ከሁለት ድፍን 10 ዓመታት በኋላ የናፈቀው የሊጉን ዋንጫ ለማሸነፍ በትክክለኛው ትራክ ላይ የሚገኘው ምስጋና ለስፔናዊ ታክቲሽያን ማይክል አርቴታ የለውጥ ፕሮሰሶች ይግባና በተቃና የሻምፒዮንነት ፉክክር መንገድ አሁን እውነተኛው የሊጉ ዋና የኃይል ሚዛንን ለመቆጣጠር ተዋናይ የሆነው አርሰናል ከመድፎ ወጣቶች ጋር ዳግም ከሁለት ድፍን 10 ዓመታት በኋላ በፕሪሚየር ሊግ ፉትቦል ለመንገስ ትክክለኛው ትራክ ላይ ይገኛል። በደረጃ ሰንጠረዡ አርሰናል 63 ነጥቦችን በመሰብሰብ ከሻምፒዮኑ ማንቸስተር ሲቲ የአምስት ነጥብ ጋፑን እንዳስጠበቀ በድራማዊ ክስተቶች ተሞልቶ እየተጓዘ ይገኛል። ከቶፕ ያንግ ገነርስ የፕሪሚየር ሊግ የዋንጫ ህልም ፊት የቆመው ዩሮፓ ሊግ ለመድፉ ተደናቂ ወጣቶች ሲዝን ሜይን ታርጌት የውድድር ዓመቱ ዋና የዋንጫ ዓላማ
አርሰናል በሲዝኑ ካሳየው ተደናቂ አቋምና የሚመጥነው የውጤት ጉዞ አንጻር ዩሮፓ ሊግ ፈተና ነው ወይስ ድል? በመላው ዓለም የምትገኙ አድማጮቻችን ሐሳብ ስጡን። ኤፍሬም ኢማኖ ኦፊሻል ላይ ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው።